ደስተናችሁ ወንዴ እናችሁ ዲቦራኔ ዛሬም ለሌላ ጸጉር ቪዲዮ ይዤ መጣሁ የዛሬ ጸጉር ደግሞ ይሄን የመሰለ ውብ ምንም የማይወጣለት ካርሊ ጸጉር ነው ማሳያችሁ እንደምትት ካለሩ ብሎ እንደው እንደዚህ አይነት ጸጉሮችን በጣም ነው ወደ ምክንያቱም የምጭሻው ውብ ናቸው በተለይ አሁን ስፕሪንግ ሳመር ላይ ይሄን ጸጉር ነው የምትፈልጉት አራት ነጥብ እና ይሄ ደግሞ ምንም አይነት ጄል ምንም አይነት ግሉም አላረኩበትም እንደምትዩት እንደዚህ ምርጥ የሆነ 13x4 የሆነ ሌስ ነው ፕሪካት ሆኖ ነው የሚመጣው ያነሳሁትን ከሰንበር የጸጉር ድርጅት ነው ይሄ ሰንበር ማለት ነው በተለይ እንደዚህ ጥቅልል ካርሊ ጸጉሮች አንደኛ ነው የሚሰራው አንደኛ ነው ኳሊቲያቸው አንድም ቀን ቅራሰኝቶኝ አያውቅም እና ከዚህ ድርጅት ጸጉር ሞክራችሁ ማታቁ ሰዎች ሞክሩት እንደነገርኳችሁ ይሄ ስታይል ማረግ 5 ደቂቃ 10 ደቂቃ ራሱ አይፈጅባችሁም ጸጉር እንዳገኛችሁ ተጣቡት እሺ ተጣቡት ምክንያት ትንሽ ሽታ ሊኖረው ይችላል ፓኬጅ ውስጥ ቁጭ ብሎ ለረጅም ጊዜ ሺፕ ተደርጎ ነው የሚመጣው ስለዚህ አጥባችሁ ስታይል አርጋችሁ ከዛ በኋላ እንደራሳችሁ ጸጉር ጥልቅ ቁልቅ ያረጋችሁ ብቻ ማረግ ነው ስራችሁ ምክንያቱም ይሄ ምን ማለት ግሉ ጄል የለውም ስላችሁ ይወላችሁ ለሴታያቸው እንደዚህ ብድግ ሲል በምንም ነገር አላጣበቅኩት ስለዚህ እናንተም የሚስማማችሁ በጣም ቆንጆ የሆነ በተለይ ጀማሪ ከሆናችሁ አንደኛ ነው ጀማሪ ባትሆኑ እኔ እንደዚህ ጸጉሮች በጣም ነው የምወደው ስለዚህ እናንተም ትወዱታላችሁ ቢያስባለሁ በተረፈ ሁሉ ነገር ታች ዘርዘር ያስቀምጥላችኋለሁ የጸጉር ድርጅቱን ሊንክ ማስቀምጥላችኋለሁ የጸጉሩን ኢንፎርሜሽን ሁሉ ነገር ታች ጽፌ አስቀምጣላችኋለሁ እና ዲስክሪፕሽን ቦክሱን ቼክ አድርጉ አሁን ለምን ከአንቦክሲንግ ጀምሮ ሁሉ ነገር ላሳያችሁ እሺ ጋይስ የዛሬ ጸጉር ደግሞ መግቢያ ላይ እንዳሳየኋችሁ ከሰንበር የጸጉር ድርጅት ነው ይሄን ሁለት ለምን ነገር ካዘዝኩትኝ በጣም ቆየ ሁለት ሁላ ሳልፎ አይቀርም ነገር ግን እስካሁን ድረስ አየሩ እየተሻሻለ እስኪመጣ እየጠበኩኝ ነበር ይሄንን ለማረግና ለእናንተም ለማሳየት ስታይልም ለማረግ ስለዚህ ይሄን መሰለ ሰንበር የሚል ቦክስ ይኖራል ውስጡን ስትከፍቱት ደግሞ ከዚህ በፊት ድሮ የዛሬ ሁለት አመት አካባቢ ሆናል ከሰንበር ለዘነ ጥቅልል ጸጉር በአጭር ሞክሪያ ሳይቻችሁ ነበር ለምንም እኔ ጸጉር እዚህ ውስጥ አለ አብሮ እነዚህም የዊካ ሰንበር የሚል የጸጉር ባንድ ከዛ ደግሞ እንደዘነ ቦርሳ ውስጥ ደግሞ ሌላ የዊካ ፎልስ ኔልስ ይሄን ማድረግ የምትወዱ ከሆነ ፎልስ ኔልም ታገኛላችሁ ዛሬ ማሳያችሁ ጸጉር 13x4 ትራንስፓረንት ሌስ የሆነ 24 ኢንች ቁመት ያለው ጸጉር ነው ይሄ ግሉለስ ወይ ደግሞ ሁሉ ነገር ፕሪ ተደርጎላችሁ ስል ፕሪ ብሊች ተደርጎ ፕሪ ካት ተደርጎ ፕሪ ሁሉ ነገር ተደርጎ የመጣ ጸጉር ነው እዚህ ጋር እነዚህን የመሰሉ ሌላ ቴፕ ታገኛላችሁ ይሄን ተጠቅማችሁ ጎንና ጎኑ ለማጣበቅ ይረዳችኋል ከዛ ይሄን የመሰለ ደግሞ በደንብ ያለ ግሉ ስታረጉት ጸጉሩ የትም ሳይነቃነቅ እንዲውል ይሄን ሁሉ የሚያስፈልጋችሁን የጸጉር ማሰጃም ታገኛላችሁ ጸጉር ገና እንደወጣ ይሄን እንደሚመስለው እንደምታዩት የመጨረሻ ከለሩ ነው እንደዚህ አይነት ከለር እኔ ሰመር አካባቢ ላይ ስፕሪንግ አካባቢ ላይ ማድረግ በጣም ነው የምወደው ይሄን የመሰለ ነገርኳችሁ ፕሪከት የሆነ ሌስ ነው ለምሳሌ ተቆርጦ ነው የሚመጣ ኦልሬዲ ተሰርቶላችኋል ስራው እናንተ ማድረግ ብቻ ነው የሚያስፈልጋችሁ ይሄንን ቴፕ ደግሞ ተጠቅማችሁ ጎንና ጎኑ ያለ ግሉና ያለ ጄል ስታረጉት ጎንና ጎናችሁ በዚህ ታጣበቃላችሁ ውስጡ ይሄን የመሰለ ኮፍያ ነው እንደምታዩት እነዚህ ማበጠሪያዎችም አሉ ጸጉሩን በደንብ ለመያዝ ይሄውን ከኔ የሚፈልገው በጣም ትንሽ ስራ ነው ምክንያቱም ሌሱን ያናል ብሊሽ ማረገውም ነገር የለም ምቆርጦም ነገር የለም ጸጉሩን ብቻ ይሄ ቦክስ ውስጥ ቁጭ ብሎ እንደዚህ ፓኬጅ ውስጥ ቁጭ ብሎ ስለነበረ ትንሽ ውሃ ነፍቼ በደንብ እንደዚህ ስታይል አርጓለሁ በሙስ የበለጠ ከርሎቹን ዲፋይን አረጋቸዋለሁ ቤቢሄር መስራት አያስፈልገኝም ነገር ግን ቤቢሄር ከፈለኩም ልጨምርበት እችላለሁ ትንሽ የበለጠ ለጥለጥ እንደዚህ እንዴት ማለት ነው ስለዚህ እነሱ ነገሮች ላርግና የመጨረሻ ውጤት እንዴት እንደሚሆን አብሬ ቶሎ ብዬ ላሳያችሁ እንደምታዩት ጸጉሩ ገና እንደዚህ ቁጭ ሲል ይሄን እንደሚመስለው ይታችኋል ይሄን የመሰለ የሚያምር ብሎንድነቱ አንደኛ ነው እንደዚህ አይነት ብሎንድ ጸጉር ከመጠን በላይ ነው እናንተም እንደምትወዱት ምንም ጥርጥር የለኝም ይሄን የመሰለ የመሀል ክፍያ አለው ዛሬ ላይ እንደዚህ የመሀል ክፍያው እንደሆነ ትቼ ነው ስታይል ማድረገው አለብለዚያ የነዋት ክፍያ እንዳይኖረውም ሳላረግ አልቀርም እንደዚህ ያለ ክፍያ እንዲሆን ምንም አይነት ክፍያ አልፈልግለት አላራሱ ጸጉሩ እንደዚሁ ውድቅ እንዲል ማለት ነው የመሀል ክፍያ ምናምን ከሚኖረው ይልቅ ሌሱ እንደምትመለከቱት ይሄ
لازم بدك كوتش مارك يمشلو ليس نو زيغارا هي تي قال هي ننتي بوسجي لبشي زيلاي ما تابك نو كاتلو سرايمي هونو لكن لازم تبقارا غوالو كازوالا بزين او سايدا لونم هي ننتي بوسجي لبشي لك زيلالا لا تفوالو مالتنو سلازم لازم تنش لاستاكا كلون نو كازا تنش اي بيبي هير بسرالت عامر تنش بيبي هير بسرالت مثلا شو كفي يادم ساينورو اندازي شالا ينو اندازي راسو نيشالا لكا كالت اقور اندازي بيهوني امرا سلازي اندازي جو طوالو لمنو طولو طولو بيي استايل لارقو اندازي هنا بدم كالت اخواتشو تبوهالا اندامت تاوت ليلا منم ميفلقو سرايلا مالت شلالاتشو በጣም በጣም ያምራው ደሞ 13 በ4 ስለሆነ ከየትኛው ማቅጣጫ እንደልብ እንደዚህ ለከፍለው እችላለሁ እንደዚህ ማል ክፍያው ለተውለት እችላለሁ ነገር ግን ዛሬ እንደነገርኳችሁ ያለ ምንም ክፍያ እንደዚህ ለጠቅ ያለ ጸጉር ነው መተው ምፈልጋው አሁን ጸጉሩን ስታይል ወደ ማረክ ልግባ هنا ولازم نغير يا مال كفياون تتشي اندزي يغون ماراجي يا متشاشا عارف نو بياسوالو مكنياتهم يغونم ساون كفيا يليلو ماراجي بطام يمرا كذا تنشي اندزي بيبي هيروتش متشمرين دمو صاغون يا متشراشا وبات ساتوتال اندمتاو تي هي يا لمنو جلو جيل استايل ياركوتنو انا بطام يمرا من ما وطالتم يا صاغرو بزات يا صاغرو وبات لنغراچو انشلم انا هينن دمبنيا لمن زنتشي سمر بمولو سبرينغ بمولو يا مارغاو صبرنا ميونو انانتم توضحالاچو ياسوالو كل نغير تاچ لينك ترغو سلمينور شيراچو تشيكارغو بترفا بيمطا فيديو اسكم منكناي درس شالزاي دوراني